ተናስን የተከበራችሁ የሂበር ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና ሰማለን የዛሬ ነሐሴ 30 ቀን 2016 ዓ.ም ተረት ዜናዎችን ከመስማታችን በፊት አርስተ ዜናውን እናስቀድማለን ከዜናዎቹ ጋር ተማሰፋ ነኝ የአብይ ኮማንዶችና የመተማ ውጊያ የፋኖ መሪ ጥሪ የጠለምቱ ስጋት የፖለቲካ ሰንጎቹ ፍቺ የመስራቁ ፉከራ ግድያውና ጉራጌ ኤርትራና ህዋት መሪዎች ቻይናና አፍሪካ ምንና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአብያ ገዛዝ መተማ ከተማን መልሶ ለመቆጣጠር በሱዳን በኩል ኮማንዶቹን አስገብቶ እንዳልተሳካለትና ፋኖ በተለያዩ አቅጣጫዎች በወሰደው ጥቃት ጠላት ላይ ከፍተኛ ጉዳት በማድረስ ከተደመሰሰ የተረፈ ኃይሉ መልሶ ወደ ሱዳን መፈርጠጡ ታውቋል። ከፋኖ መተማ ከተማን አስለቅቃለሁ በሚል በጋላባት ከሱዳን በኩል ኮማንዶዎችን በማስገባት የአብያ ገዛዝ ትላንት ጀምሮ የከፈተውን ጥቃት ተከትሎ የፋኖ 3 ክፍለ ጦሮች በተሳተፉበት ወታደራዊ ርምጃ በጠላት ላይ ከፍተኛ ጉዳት ድረሰሲዮን 200 ቀይለባሽ ኮማንዶዎች ሲደመሰሱ 12ቱ እጃቸውን መስጠታቸውና የቀሩትም ወደ ሱዳን መልሰው መፈርጠጣቸውን የአጣናዋሴ ክፍለ ጦር ቃል አቀባይ ፋኖ ግዛት አለበልገለጹ። የማራፋኖ በጎንደር የማራፋኖ ጎንደር እዝ የተለያዩ ክፍለ ጦሮች ግንባር ፈጥረው በወሰዱት ወታደራዊ ርምጃ ከትላንት እስከ ዛሬ በነበረው ውጊያ በጠላት ላይ ከፍተኛ ጉዳት ማድረሳቸውን ገልጸዋል። አጣናዋሴ ክፍለ ጦር አርበኞች ክፍለ ጦርና ካራማራ ክፍለ ጦር በውጊያ መሳተፋቸውን ጠቅሶ የነበረው ነው በተመለከተ ማብራሪያ ሰጥቷል። ፋኖ ግዛት አለበል በአጣናዋሴ ክፍለ ጦር ቃል አቀባይ በአሁን ወቅት ያለው ወታደራዊ እንቅስቃሴ ምን ይመስላል? ተግናለሁ በአጣናዋሴ ክፍለ ጦርና ዳርበኞ ክፍለ ጦር በካራማራ ክፍለ ጦር በተካሄደው የፕላንት ውጊያና የዛሬ ውጊያ ምን ሰዓት አለ? የአጣናዋሴ ክፍለ ጦር መተማ ዮሐንስ ብርጌድና አርበኛ ብርጌድ አጣናዋሴ ክፍለ ጦር ሊመራው አቶ ጌቱ ድረስ የክፍለ ጦሩ ታክላይ ዛሬ በጣም በከፍተኛ የተደረገው ውጊያ በሱዳን ይሄ ባንዳ መንግስት ሱዳን ላይ ወስዶ የኮማንዶና ታይቦኒት የለበሱትን በሱዳን በመውረድ ዱግና ባርጎ በመግባት ወደ መተማ ይጫፈው ህፃናትንና ኩታራን ጨፍጭፉ በማለት ከአምስት አመት በላይ ያሉትን ህፃናትን ጨፍጭፋችሁ ምንም የማያን ዘር ጥረጉ በማለት ያስገባን በገላባት ዛሬ ከፍተኛ ትንቅንቅ ውጊያ ነው ያለ። ከቀኑ 6 ሰዓት የጀመረ እስከ ማታው 12 ሰዓት እኛን ያለውን ትንቅንቅ ውጊያ ያጣነው ክፍለ ጦር መተማ ዮሐንስ ብርጌድና አርበኛ ፍርዱ ብርጌድ ቴድሮስ ብርጌድ በመሆን አርበኛው ክፍለ ጦር ተካ ብርጌድ ቆስቁስ ብርጌድ ደግሞ ድንበር በሚባል ኮኬት ቦታ ዘግቶ ካራማራ ክፍለ ጦር እያሱ ብርጌድና ታጠቅ ብርጌድ እና አሳምነው ብርጌድ በመሆን እምን ባንዳ ቡድን ሲያሽመደምደው ቢውልም የጥና ቆስለኛው ከሁለት መቶ በላይ መሆኑ ቆስለኛው በጣም ከመጠን በላይ ነው ኮማንዶ ሰልጣኝ ነው ተብሎ ቀይ ቦኒስ የለበሰ ቢመጣም እኔ አጠነዋቸው ክፍለ ጦር መተማ ዮሐንስ ብርጌድ አቶ አቸናፊ ሚመረውና አቶ የብርጌድ ዋና አርበኛው ፍርዱ ብርጌድ ሚመረው አቶ ቻሌ ድግስና ቴድሮስ ብርጌድ ሚመረው አቶ አዲሱ ትንቅንቅ በማድረግ መተማ ዮሐንስ ሚመረው ብርጌድ ሽግን በመስጠት አንድ ፓትሮልና አንድ የሞተር የግብርና ሞተርን ወርስ አድርጎ ወደሱ አግልቷል። እኔ ታገላለሁ ከዚህ በኋላ ይሄን ባንዳ ያሽመደመር ነው መሄድ ያለብን በማለት በድሽቃና በብሬን ይሄን እዙ 23 ንጥለውነን ከዚህና በረዶ ምንም አንቆጥረውም በረዶ ይወርቃን በራሳችን ላይ ግን ራሳችን እግዚአብሔር ነው የሚጠብቀንን በማለት እያንደሸደሹት ሁሉ እኔ ካራማራ ክፍለ ጦር ጋር ተያይዞ ወደ ዱርና ጫካ መልሶ ወደ መጣበት ቦታ ወደ ሱዳን ነው የመለሰው። ያጣነዋቸው ክፍለ ጦር አዚም በኋላ ይከተላል ያ አርበኛው ክፍለ ጦር ተንካ ብርጌድና ቆስቁስ ብርጌድ በካራማራ ክፍለ ጦር ያለው ደግሞ ታጠቅና እያሱ ብርጌድና አሳምነው ጽዬ ብርጌድ እንዋጋለን ከዚህ በኋላ እስካለው ድረስ እኛን ባንዳ ማጥፋት አለብን በማለት ገላባትን መልሶ አሁን አንድ ሰዓት ላይ ቁጥጥር አድርገዋል። አሁን ባለው ተጨባጭ ሁኔታ እንግዲህ ገላባትም በፋኖ ቁጥጥር ስር ውላለች ማለት ነው? አዎ በዛሬው ዕለት ጧት ነው 4 ሰዓት ነው የገቡት በሄሊኮፕተር ነው ያወረዳቸው እዛ ከሱዳን መስመር ነው ያለ ያወረዷቸው ያንንም በደብዳቤ መልኩ ለኛ አመጣው የሱዳን ቻቀበሉናል በደብዳቤ ባረበኛ የተጻፈ ጽሑፍ ነው እኛ መንግስት አብይ አህመድ ተቀብሎልን በስደት እንቀመጥ 1 ሚሊዮን ብር የተበጀተልን በጀት በ100 ሺህ ብር በማረግ ጧት አንድ ዳቦ ምሳታት አንድ ዳቦ እራት አንድ ዳቦ በፓስታ ጠምሎ ያበላልን እኔ ይዣቸዋለሁ በማለት 1 ሚሊዮን ብር በቀን በቀይ መስቀል ያገኘብናል። በመተማ ወረዳ ግን ተቀምጠን በስደት ላይ የቀን ስራ እየሰራን ስንተዳደር ነበር
የባንዳ ቡድን ወደ ሀገራችን ፍጅትና ግጭት ቢሆንም አማራ ለሰው አዛኝ ለሰው ሩርና ያለው ለረዳቱ ሚረዳ ወንድም ነው በማለት 12 ኩንታል ብስኩት ለኛ ቢያበረክቱን አሁን ደግሞ የባንዳ መንግስት የመጣባችሁ እናንተን ከህፃናት አንስቶ ሊጨፈጭፍ ሊያወድም ስለሆነ ለማንኛውም ራሳችን ጠብቁ በማለት ላጣነዋሴ ክፍለ ጦር ላትየቱ ድረስ ተገላባት ላይ ላንዲት ልጅ እንደዚህ ብለሽ ላንዲ ሰው ስጪው በማለት ባረበኛው ግጠው እንደብዳቤ ወረቀት ተጃችን ቢደርስም እኛ በሱዳን ሁሌም ኢትዮጵያ ባሪያናት በማለት በሚያስቡትኝ አንድ ሰው ሂዶ ይህን ወረቀት ሲመለከተው እነዚህ የመጣው ኮማንዶ በሪኮፕተር ነው ተጠንቀቁ በሩን ዝጉ ራሳችሁን ህይወታችሁን ለማዳን ሞክሩ እሱንም ቀለበት መንገድ አግብታችሁ ማሽመድመድ ሞክሩ ራሳችሁን ጠብቁ የባንዳ መንግስት እንኳን ለእናንተ የሚሆን ራሱ ለሀገሩ የማይሆን ባንዳ ስለሆነ ራሳችሁን በተጠነቀቀ መንፈስ ጠብቁ በማለት ከሱዳን የመጣ የደብዳቤ ወረቀት ደርሶናል በዛ ኃይልም የኛ ሰራዊት ዝግጅቱ ነው ከቀኑ 6 ሰዓት ላይ በመጠበቅ በገላባት ማለት በቀኝና በግራ ክንፉ ነው በገባው ኃይል ላይ ሁሉ ጠቅላላ ጉዳት አድርጎ ቀለበት መንገድ አግብቶ ዱቄት አድርጎታል ያጣነዋሴ ክፍለ ጦርና ያ ካራማራ ክፍለ ጦርና ያርበኛው ክፍለ ጦር በጥምርት ተሰራ ክላሽ ነው የተማረኩ የተወሰኑ አንድ 12 ሰዎች እጅ ፈጥተዋል እኛ ስንመጣ ወደዚህ ሌላ ሽፍታ አለ ተብለን ነው በገላባት ተጭነን በሪፖርተር የመጣንም እኔ ይሄን አይመጣም ብሎ የሚዋጋቸው አካል ካለ ከህፃናት አንስታችሁ ጨፍጭፉ በማለት ነው የትግራይ ተወላጅ ናቸው በማለት ነው ይሄን ከፖለቲካ ጋር አነካክ ያመጣው ሲል አንደኛው ምርኮ ያደረግን የተናገረ ልብ አመሰግናለሁ ፋኖ ግዛት እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ያገኘውታለሁ ከእግዚአብሔር ይስጥልኝ አቶ ኤርታቸውንም አመሰግናለሁ ይሄን ግንኙነት መስመር ስለፈጠሩ እሺ አመሰግናለሁ እሺ በቃኛም እናመሰግናለን ቦሎ በአርበኛ ይታገሱ ስም የሚደረገው ወታደራዊ እንቅስቃሴ ተጠናክሮ ቀጥሏል ጀግናው ምራይ ነበረው መቅደላ ክፍለ ጦር አትሮንስ ብርጌድ በተጠና መንገድ በወሰደ የደፈጣ ጥቃት ዛሬ በሚሊሻ አባላት ላይ ከፍተኛ ጉዳት በማድረስ የጠላትን ቅድ ማክሸፉ ታውቋል። የማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ፋኖ እንደመሳለን በሚል የጠላት ተልእኮ ተሰጥቷቸው የተንቀሳቀሱ የሚሊሻ አባላት ከድርጊታቸው እንዲቆጠቡ በተደጋጋሚ የቀረበውን ጥሪ ወደ ጎን በማድረግ የባንዳነት ተግባር ለመፈጸም ካሰቡበት ሳይደርሱ ብርጌድ የደረሰውን ወታደራዊ መረጃ ግምት ውስጥ ማስገባት በተጠና መንገድ በወሰደው ደፈጣ ጥቃት በርከት ያሉ ያገዛዙ ተላላኪ ባንዳ ሚሊሻዎችን ሲደመስስ ዘጠኝ ያህል መማረካቸው ታውቋል። በርበኛ ምሬ ወዳጆ የሚመራ አማራ ፋኖ ቦሎ በክብር በተሰዋው ጀግናው ይታገሱ አረጋው ስም ዘመቻ ይታገሱ በሁሉም የወሎ አካባቢዎች ተጠናክሮ እንዲቀጥል ይፋ ካደረገ በኋላ መቅደላ ክፍለ ጦር በስሩ በሚገኙ ብርጌዶችና ሻለቆች ተከታታይ ጥቃቶች ሲወስድ ቆይቷል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም የሚያደርጋቸውን ወታደራዊ እንቅስቃሴዎች አጠናክሮ የቀጠለ ሲሆን ጎን ለጎን ብቁና ብቁ ሰራዊት ለመገንባት የምክክር የንግግር በውይይት የፖለቲካ ስራ ከሰራዊቱ ጋር እየሰራ እንደሚገኝ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ከውጊያው ጎን ለጎን የፖለቲካ ስራዎችና ተያያዥ ጉዳዮችን በሰራዊት ውስጥ የሚነሱ መሰረታዊ ችግሮችን በማንሳት መወያየት አስፈላጊ መሆኑን የጠቀሰው ምክትል ቃል አቀባዩ በመትመራው ሰራዊት መካከል ክፍተት ችግር ካለ በፍጹም ጊዜ ሳይሰጠው ችግሩ ከስሩ መፈታት ያስፈልጋል በማለት ስራቸውን አጠናክረው እየሰሩ መሆኑን ከዚህ ቀደም የአማራ ፋኖ በጎጃም የሚያደርጋቸውን የመሳሪያ ሙከራዎችን አጠናክሮ መቀጠሉን እኛ ድሮን እየሰራን ነው ሮኬት እየሰራን ነው በማለት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ በነበረው ዝግጅት ላይ ተገኝቶ ባደረገው ንግግር ገልጿል። የብርጌዱ አመራሮችና አባላት የነበራቸውን ዝግጅት ሲያጠናቅቁ ለአማራ ፋኖ በጎጃም ዋና ዋና ወታደራዊና የፖለቲካ መሪዎች ያላቸውን አክብሮት ለአማራ ህዝብ መስዋዕትነት ለመክፈል ያላቸውን ዝግጅት ጭምር በብርጌዱ የማነቃቂያ ዝግጅት ላይ ማሳየታቸው ተገልጿል። የአረንዛው ዳሞት ብርጌድ አመራርና የሻለቃ አመራር ከወርቅ አባይ ብርጌድ አመራርና የሻለቃ አመራር ጋር በጋራ ውይይት ያደረጉ ሲሆን የአምስተኛው ክፍለ ጦር አመራሮችና የአረንዛው ዳሞት ብርጌድ አመራሮች የፋኖ አባላት ከውይይት በኋላ ደስታቸውን በጋራ ሲገልጹ ተስተውሏል።
ይበንዲን ዳለ በሽዋሮቢት ከተማ ፖሊስ ጣቢያ ላይ የደጃዝማች ተሰማር ጌጤ ብርጌድ በተጠና ኦፕሬሽን በሰነዘረው ጥቃት በጠላት ላይ ከፍተኛ ጉዳት ማድረሱ ታውቋል። በጥቃቱም የስራቱ አገልጋይ ካድሬዎችን ጨምሮ ቁጥራቸው ያልታወቁ ተላላኪ ባንዳዎች ላይ እርምጃ የተወሰደ ሲሆን ከተደመሰሱት የተረፉት ሽዋሮቢት ሆስፒታል መግባታቸው ታውቋል። ብርጌዱ በዚህ የተጠና ወታደራዊ እርምጃ በቦምብ በሰነዘረው ጥቃት ተከትሎ የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ከፍተኛ ድንጋጤ ላይ መውደቃቸው ታውቋል። ህወሓት ህገወጥ ገንዘብና ታጣቂዎችና የደህንነት አባላትን በስፋት ወደ ጠለምት እያስገባ መሆኑን የማንነት አስመላሽ ኮሚቴ ገለጸ። ህወሓት በስምምነት ሽፋን ተፈናቃዮችን አስገባለሁ በሚል ዛሬም ታጣቂዎችን ወደ ጠለምት እያስገባ ሲሆን ከ20ሺ በላይ ወታደራዊና መረጃ ደህንነት ሰራተኞችን ወደ ጠለምት ማስገባቱን ህገወጥ ገንዘብም ከትግራይ ያስገባ መሆኑን በመጥቀስ የጠለምት ወሰን ማንነት አስመላሽ ኮሚቴ ባወጣው መግለጫ ተከሰ። በሶስቱም ወረዳዎች ይኖሩ ከነበሩ በጦርነት ወቅት ከተፈናቀሉ ዑነተኛ ተፈናቃዮች ውጪ በተፈናቃይ ስም ከ20ሺ በላይ ወታደራዊ የመረጃና የፖለቲካ ተልእኮ የሚፈጸም ልምድ ያላቸው በጦርነትም ተሳትፎ የነበሩ ሰዎች እንዲገቡ መደረጉንና በአካባቢው በዑነተኛ ተፈናቃይነት የሚታወቁ 442 ብቻ መሆናቸውን አስታውቋል። በህገወጥ መንገድ ካስገባቸው ታጣቂዎች መካከል የጦር መሳሪያ የታጠቁ ያቸው ስብስብና ረቂቅ የግንኙነት ሰንሰለት ጥርነፋ እንዳላቸው ከንቅስቃሴያቸው መታየት መቻሉን የጠቀሰው መግለጫ ድርጅቱ አሁንም በመጣበት የጥፋት መንገድ የመቀጠል ዝግጅቱን መመልከቱን በመጥቀስ ተጨባጭ ስጋት እንዳደረበት አስታውቋል። ህወሓት በውስጥ ጉዳይ ተወጠረ ቢመስልም ወታደራዊ መረጃና የፖለቲካ ኃይሉ የራሱን ስምሪት ወስዶ እየተንቀሳቀሰ መሆኑን የጠቀሰው መግለጫ በአክሱም ውቅሮማይ ሰለክላካ ማራይና በሚባሉ ቦታዎች ተዋጊ ኮማንዶዎችን ጭምር ስልጠና እየሰጠ መሆኑን ለተጨማሪ ጦርነት የተዘጋጀ መሆኑን ኮሚቴው ተቆሟል። ህወሓት በሚሊዮን የሚቆጠር ብር በድጋፍ ስም ወደ አካባቢ ያስገባ ሲሆን ችግሩ በዘላቂነት መፍታት አለበት በተባለበት መንገድ እስከሚፈታ ድረስ በሶስቱም ወረዳ የሚገኘው ህዝብ ግዚያዊ ህዝባዊ አስተዳደር በማዋቀር የአካባቢው የመልማትና የፍትህ ጥያቄ እንዲቀላጠፍ አገዛዙ ማምኑን እንቅስቃሴዎች የተጀመራቸውን ያስታወሰው መግለጫ ይህን ተግባር ለማስፈጸም አስፈጻሚ ኮሚቴ ነሐሴ 14 ቀን 2016 ዓ.ም ልኮ ወደ ተግባር ለመግባት በተጀመረበት ሁኔታ ህወሓት ግን የጠለምትን ህዝብ እንዳሽ ረቅጦ ለመግዛት የራሱን ወታደራዊና ፖለቲካ አቅም ለማሳደግ ጊዜ ለመግዛት ይራዘምልኝ ሲል ጥያቄ ማቅረቡንም ተክሷል። የብልጽግና ተወካዮች የህወሓትን ጥያቄ በመቀበል ነሐሴ 17 ቀን 2016 ዓ.ም ተልእኮ ተሰጥቷቸው ወደ መጡበት ወደ ፌደራል መመለሳቸውን የጠቀሰው መግለጫ ይህ በምንም አይነት ተቀባይነት የሌለው አሰራር መሆኑን ጠቅሶ ህወሓት ጊዜያዊ ህዝባዊ አስተዳደር ምስረታ ይራዘምልኝ ያለው አንድም በሶስቱም የጠለምት ወረዳ የሚኖሩ የአማራ ህዝብ ቁጥር ከ240ሺ በላይ መሆኑን ስለተረዳ በህገወጥ መንገድ ካስገባቸው ተፈናቃዮች ጋር የሚጣጣም ባለመሆኑ የጉልበት አማራጭን በማሰብ ዑነተኛ ተፈናቃይ ሆኑ የትግራይ ተወላጆች በሚኖርባቸው ቀበሌዎችም በቁጥር ድርሻቸው ልክ የሚሳተፉበት ህዝባዊ አስተዳደር እንዲቋቋምና ከህዝባችን የማንነት ወሰን ጥያቄ ጎን ለጎን የመልማት ጥያቄዎቹ በኢትዮጵያዊ ዜግነቱ ሊያገኙ የሚገባ የበጀትና የልማት ማካካሻዎች እንዲሰጡ ሲል ኮሚቴው ጥሪ አቅርቧል። ኮሚቴው ከህወሓት ጋር ግንባር ፈጥሮ ራያን በተባበረ ወረራ ጠለምትን በስምምነት ስም ሆን ብሎ ህወሓት እንዲቆጣጠር በማድረግ ወልቃይት ላይ ተጨማሪ ወረራ አቅዷል ለተባለው ብልጽግና ያቀረበው ጥሪ ተቀባይነት ሊያገኝ እንደማይችል አንዳንዶች መግለጫውን ተከትሎ አስተያየታቸውን ሰጥተዋል። የአርበኛ ዘመነ ካሴ ጥሪና መልእክት በፋኖ መሪዎች መካከል ያለውን አንድነት ያሳያል ተብሏል። የባህር ዳር ብርጌድ ትግሉን የጀመረበትን አንደኛ አመት አስታኮ በዓሉን አክብሯል። የጎንደር ፋኖ አመራሮችና ተወካዮች በስፍራው ተገኝተዋል። የአማራ ፋኖ በጎጃም ሪ አርበኛ ዘመነ ካሴ በፋኖ መካከል ያለውን አንድነት ያሳያል የተባለው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ወታደራዊ እንቅስቃሴ የጀመረበትን አንደኛ አመት አስታኮ ባከበረው በዓል ላይ ባስተላለፈው መልእክት በፋኖ መሪዎች መካከል ያለውን አንድነት ያሳያል ተብሏል። በበዓሉ ላይ ከተለያዩ የጎንደር አካባቢዎች በአርበኛ ባየ ቀናው የሚመራው ከአማራ ፋኖ በጎንደርና በሻለቃ ሀብቴ ከሚመራ አማራ ፋኖ ጎንደር እዚህ የተወከሉ በበዓሉ ላይ መገኘታቸውና አርበኛ ዘመነ ካሴ የሚያስተላልፈው መልእክት በፋኖ መሪዎች መካከል እየተጠናከረ የመጣውን አንድነትና ትግል በግልጽ የሚያሳይ ነው ተብሏል። አርበኛ ዘመነ ካሴ በዓሉ ላይ በድምፅ በተደመጠው መልእክቱ የድሉን አይቀሬነትና ትግሉም ተጠናክሮ እንደሚቀጥል ጥሪ አቅርበዋል። እንደምን ዋላችሁ? እጅግ የተከበረ ሰላምታዬ ለዘንዘልማና አካባቢው፣ ለሰባታሚትና አካባቢው፣ ለጢሳባይና አካባቢው፣ ለአንዳሳና አካባቢው፣ ለጎንባት ወረሚካኤልና አካባቢው ጀግና ህዝብ ድረስ እንደምን ሰነበታችሁ ወገኖች? አርበኛ ዘመነ ካሴ ነኝ።
በዛሬው ዕለት በአማራ ፋኖ በጎጃም ያንደኛ ክፍለ ጦር የባህር ዳር ብርጌድ ያብዮታችንን አንደኛ አመት ክብረ በዓል በመካከላችሁ ተገኝቶ ያከበረ ይገኛል። ለድርጅታችን አመራርና ባላት በተለይ ደግሞ የዛሬው ክብረ በዓል ባለቤቶች በአማራ ፋኖ በጎጃም ያንደኛ ክፍለ ጦር የባህር ዳር ብርጌድ አመራርና ባላት ከጀግናው የአካባቢው ህዝብ ጋር እንኳን አደረሳችሁ እንኳን አደረሰን ለማለት ወዳለሁ። ከሁሉም በላይ ደግሞ በዛሬው ክብረ በዓል ላይ ለመገኘት ከነመሳፍንት ሀገር ከነሰፈር መለስ ሀገር ጎንደር ከነባየቀነው ከነሀብት ወልዴ ከነባሻ ከነራጋው ከነደረጀ ከነሲሳይ አሸብር ከብዙ ጀግኖች ሀገር ጎንደር የመጣችሁ የጀነራል ነጋ ተገኝ ክፍለ ጦር አመራርና ባላት የሜጀር ጀነራል ውባንታ ባተ ተወርዋሪ ክፍለ ጦር አመራርና ባላት እንዲሁም የጉና ክፍለ ጦር አመራርና ባላት ለዚህ በጋራ ልመን በጋራ ቀደን በጋራ ደማፍስሰን እዚህ ላደረስነው የትግል ምራፍ አመታዊ ክብረ በዓል ላይ ለመታደም እንኳን በደና መጣችሁ ማለት እፈልጋለሁ። ወንድሞቼ ጦርነት የሚጀመረውም ድሉ የሚጠናቀቀውም ልብ ውስጥ ነውና ማንንም ሳይኖረን ልባችን ብቻ ተማምነን አልመን አቅደን ብዙ አውደውጊያዎችን ያሸነፈን መጠን ያጠቃላይ ድላችን ዋዜማ ላይ ተገኝተናል። ይህን አመታዊ ክብረ በዓል ያከበርን ያለነው በላባችንና በደማችን የገዛነው አብዮት በድል ደመደም ስንዝር በቀረው ወቅት ላይ በመሆኑ የበለጠ ከልብ መምከር የበለጠ ከነፍስ መነጋገር የበለጠ መፋቀር የበለጠ ግንኙነትን ማጥበቅና ውሏችንም አዳራችንም ሐሳብና መንፈሳችንም ትግላችንና አማራ ላይ ብቻ እንዲሆን ማድረግ ይጠበቅብናል። ጸላቶቻችን መሬት በነካን ቁጥር በዝተን የምንበቅል ብርቱ ዘሮች መሆናችን ቢያውቁ ኖሮ እንዲህ ሊቀብሩን ሲጣደፉ ባልኖሩ ነበር። ዛሬ አቅምና ማንነታችን አሳይተናል። ሊቀብሩን ብዙ ዘመናት የተጣደፉ ኃይሎችን ወደ መቃብራቸው እያጣደፍናቸው እንገኛለን። አሁንም ግን የበለጠ መበርታት የበለጠ መናበብና መጽናት ያስፈልጋል። አማራ ሰሜንም ደቡብም ምስራቅም ምዕራብም የለውም። አማራ ባህር ዳርና ጎንደር የሚቀመጥ ደሴና ደብረ ብርሃንም የሚኖር ድሬዳዋና ጅማም የሚገኝ አማራ ያው አማራ ነው። አንገቱም መንፈሱም አንድ ነው። በሁሉም ጫፍ ያለ አማራ የትግላችን ማዕከልና ትኩረት ነው። የአፍሪካ ቀንድ ሁኔታ መሽቶ በነጋ ቁጥር ግራ እየተፈተለ የጥፋት መንገድ እየተከተለ ይገኛል። በአጠቃላይ የዓለም መልካ ፖለቲካ ኢኮኖሚያዊና ወታደራዊ እንቅስቃሴ በተለይ ደግሞ የምስራቅ አፍሪካ ውሎ አዳር ሁኔታ ትግላችንና ህዝባችን ላይ የእጅ አዙር ሳይሆን የቀጥታ ተጽዕኖ ስላለው በንቃት መከታተልና ጨዋታውን በቅጡ ለመጫወትና አሸናፊ ሆኖ ለመገኘት መዘጋጀት ይኖርብናል። በተረፈ እንበርታ። የተፈጠርነው ለመከራ ሳይሆን ለድል ነው። ነጻነታችን ያፍንጫችን ያክላይናችን ቅርብ ነው። ድል ለማራዝ መልካም ክብረ በዓል። አመሰግናለሁ። ከፍርድ ቤት ውሳኔ ውጪ ለአራት አመታት በስር ላይ ቆዩት ሰባት የኦነግ አመራሮች ከስር ተፈተዋል። ፍቺውን ተከትሎ የተለያዩ አስተያየቶች የተሰጡ ነው። ከፍርድ ቤት ውሳኔ ውጪ ለአራት አመታት በስር ላይ ቆዩት ሰባት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ዛሬ ነሐሴ 30 ቀን 2016 ዓ.ም ከስር መፈታታቸውን ፓርቲው ጭምር አረጋግጧል። ከስር የተፈቱት የፓርቲው አመራሮች አብዲ ረጋሳ፣ ለሚመኛ፣ ዳዊት አብደታ፣ ሚካኤል ብረን፣ ከነሳያና ገዳ ኦልጅራና ገዳ ገቢሳ ናቸው። የአመራሮቹ ጠበቃ የተናገሩትን የተከሱ ዘገባዎች እንደገለጹት ፍርድ ቤት ቀድሞኑ በተደጋጋሚ እንዲፈቱ ውሳኔ ያሳለፈ በመሆኑ አመራሮቹ ዛሬ ተለቀቁት በፖሊስ ፍቃደኝነት ነው። ፍርድ ቤት በተደጋጋሚ እንዲፈቱ ውሳኔ የሰጠ በመሆኑ አዲስ የሰጠው ውሳኔ የለም ሲሉ አስተውቀዋል። አመራሮቹ ፍርድ ቤት እንዲፈቱ የሰጠው ትዛዝ ተፈጻሚ ሳይሆን ለአራት አመታት በስር ላይ ቆዩ ሲሆን የፓርቲው አመራሮች ከ2012 እስከ 2013 ዓ.ም ጀምሮ በኦሮሚያ ፖሊስ ተይዘው በስር ላይ ቆዩ ሲሆን የሰብአዊ መብት ተሟጋቾች ድርጅቶች እንዲለቀቁ ተደጋጋሚ ጥሪ ሲያቀርቡባቸው እንደነበር አይዘነጋም። 2012 ዓመተ ምህረት ላይ የጀመረው የአመራሮቹ እስር በየካቲቶሪ ኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አብዲ ረጋሳ በቡራዩ ከተማ ውስጥ የፖሊስ መኮንን በመግደል ወንጀል ተጠርጥረዋል ተብለው በቁጥጥር ስር መዋላቸው ያስታውሱ ዘገባዎች ከሁለት ወራት በላይ አመራሩ የት እንዳሉ ቤተሰቦቻቸውና ጠበቆቻቸው ሳያውቁ እንደቆዩና ፍርድ ቤት በቀረቡበት ወቅት አመራሮቹ በተደጋጋሚ እንዲለቀቁ በዋስ እንዲወጡ ጭምር ፍርድ ቤት የሰጠውን ውሳኔ አገዛዙ በመቃወም በእስር ላይ አቆይቷቸዋል። እስረኞቹ በተደጋጋሚ የእስር ቦታቸው ሲቀያየር የነበረ ሲሆን ሂውማን ራይትስ ዎች ዝውውሮቹ የሚደረጉት ለእስረኞቹ ቤተሰብና ጠበቆች ሳይነገር በመሆኑ ደህንነታቸው እንዳይታወቅ ተደርጓል በማለት በሪፖርት ከዚህ ቀደም የገለጸ ሲሆን ፓርቲው አመራሮቹ በቀድሞው አዲስ አበባ ዙሪያ ኦሮሚያ ልዩ ዞን በአሁኑ ሲያሜው ሸገር ከተማ አስተዳደር በሚገኙ በተለያዩ ማቆያ ማዕከላት ውስጥ ያጋጠሟቸውን አስከፊ ሁኔታዎች በየካቲት 2012
2014 በዝርዝር በመግለጫ ያወጣ ሲሆን አማራሮቹ ከጋግባ ውጪ ለረጅም ጊዜ መታሰራቸውን በመቃወም የራባ አድማ በማድረግ የጤና አክል ጭምር ተዳርገዋል ሲል አስታውቆ እንደነበር አይዘነጋም። ከሁለት ዓመት በፊት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ባወጣው ሪፖርትም የፓርቲው መሪዎችና አባላት ከጋግባ ውጪ ታስረዋል በማለት ጥያቄ አቅርቦ የነበረ ሲሆን ባስቸኳይ እንዲለቀቁ አልፎ አልፎ በሚያወጣቸው ሪፖርቶች ጭምር ሲጠይቅ መቆየቱ አይዘነጋም። ይበንድ እንዳለ የኦነ ከፍተኛ አመራሮች ድንገት መለቀቅና አገዛዙ አስቀድሞ የፍርድ ቤት ውሳኔ ያላከብሩም በማለት ለአራት ዓመት በስር ያቆያቸው ቢሆንም ፍቺው ሰሞኑን አገዛዙ የገባበትን ዲፕሎማሲያዊ ቁርቋሶ ተከትሎ ከሶማሊያ ጋር ጦርነት ውስጥ ሊገባ ይችላል በሚል አስቀድሞ የውስጥ ጉዳዮችን ለመፍታት ሩጫ መያዙ ማሳያ መሆኑን የሚጠቅሱ መረጃዎችና አስተያየቶችም እየወጡ ይገኛሉ። የቀድሞ ኢዜማ ከፍተኛ አመራርና ኢዜማን ከለቀቁት አመራሮች አንዱ ሀብታሙ ኪታባ በበኩላቸው ከአራት ዓመታት በኋላ የተፈቱ የኦነግ መሪዎች በመለቀቃቸው እንኳን ደስ ያላችሁ ማለት ማህበራዊ ገጻቸው ጠቅሰው የኢትዮጵያ ልጆች የፖለቲካ ልዩነት በውይይት የሚፈቱበት ወቅት እናፍቃለሁ፣ ፖለቲካዊ ሞት እስርና መንገላታት ቆሞ የተረጋጋ የፖለቲካ ባህል ውስጥ የሚከናወን ፖለቲካ እንዲኖር እሻለሁ ሲሉ አስተያየታቸውን ሰጥተዋል። የአብይ አገዛዝ በአማራ ህዝብ ላይ የተከፈተውንም ጦርነት ተከትሎ በአማራ ማንነታቸው ሳቢያ አፍሶ በ10000 የሚቆጠሩ የፖለቲካና ህሊና እስረኞችን በተለያዩ እስር ቤቶች ውስጥ አጉሮ የሚገኝ ሲሆን ከስራቸው መካከል ከየእስር ቤት ውስጥ እያወጣ የሚገላቸው ዛሬም በስም የሚታወቁት እነ መስከረም አበራን ጨምሮ በስም የማይታወቁ ጭምር በአዲስ አበባ በዋሽ 40 በኦሮሚያ ክልል የተለያዩ አካባቢዎችና በተለያዩ ክልሎች ጭምር የሚገኙ የፖለቲካና ህሊና እስረኞች ይህን እስር ተከትሎ ሊፈቱ ይችላሉ የሚል ግምት እንዳላቸው አንዳንዶች አስተያየት መስጠት ጀምረዋል። ከሶማሌ ጋር ጦርነት ይገባል የሚሉ ግምቶች ተጠናክረው ቀጥለዋል። ዛሬ በጅጅጋ 47ኛ የምስራቅ እዝ ምስረታ ከበርን በተባለበት ዝግጅታይ የአብይ አገዛዝ ስልጣን አስጠባቂ ጦር ዋና አዛዥ አገዛዙን ቀደም ሲል የነበረውና የሲያድ ባሪ ወረራን ከመከተው አገዛዝ ጋር ለማመሳሰል ሞክሯል። የአብይ አገዛዝ የኢትዮጵያ አንድነት አደጋ ውስጥ ከቷል፣ ኢትዮጵያን በመከፋፈል ኦሮሚያን አገር ለማድረግና ለሶማሊላንድ አስቀድሞ ዕውቅና በመስጠት በምትኩ የኦሮሚያን ነጻ አገርነት እንድትቀበል ለማድረግ ይሄደበት ያለው እንቅስቃሴ አካል ነው የተባለው የተሳሳተ ስምምነት መሰረት አድርጎ ከሶማሌ መንግስት ጋር የገባበትን ዲፕሎማሲያዊ ቁርቋሶ ወደ ጦርነት ለማምራት የራሱን ዝግጅት እያደረገ መሆኑን የሚያሳዩ ግልጽ እንቅስቃሴዎች ናቸው የተባለው በስፋት እየተካሄዱ ሲሆን ከዚህ ማዕከል ዛሬ በጅጅጋ 47ኛ የምስራቅ እዝን ምስረታ በዓል እናከብራለን በሚል የቀድሞ ምርኮኛና መከላከያ ሰራዊት ኤታማዦር ሹም ብርሃኑ ጁላ በተገኘበት የተደረጉ ንግግሮች የዚሁን የጦርነት ዝግጅት ያሳያሉ ተብለዋል። የምስራቅ እዝ 47ኛ ዓመት የምስረታ በዓሉን ከሰላም ወዳዱ የሶማሌ ህዝብና በጀግናው የዙ አመራር አባላት ጋር ለማክበር በመቻሌ ደስታ ተሰምቶኛል ያለው የቀድሞ ምርኮኛና ኤታማዦር ሹም ብርሃኑ ጁላ እዙ ተስፋፊውን የሲያድ ባሬ ጦር ወደ መሃል አገር ያደረገውን ወረራ መስዋዕትነት በመክፈል ጭምር የሀገሩን ዳር ድንበር ማስከበር ችሏል፣ በክልሉ ለታየው ሰላምና እየተመዘገበ ላለው ሁለገብ እድገት የተረጋገጠው ሰላም ወሳኝ በመሆኑ ክልሉ ለልማትና ለኑሮ ተመራጭ እየሆነ መጥቷል፣ እዙ የሀገራችን ሰላም ሉዓላዊነትና አንድነት በማስጠበቅ ከፍተኛ ዋጋ መክፈሉና የሰራዊቱ መመኪያ የሆነ እዝ ነው ሲል ተናግሯል። የምስራቅ እዝ የተለያዩ ክፍሎች ጭምር በአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ በማዝመት በመራዊ ላይ የነበረውን ጭፍጨፋ ጭምር የእዙ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ጭምር ይመራ እንደነበር ተደጋግሞ ሲጠቀስ የቆየ ሲሆን ዛሬ በጅጅጋ የተደረገው በዓል ላይ የአብይ አገዛዝ ስልጣን አስጠባቂ ጦር ለሀገር ዳር ድንበር ብቻ እንደሚሰራ አድርጎ ለማቅረብ ሞክሯል። ከንግግር በተጨማሪ የአየር ኃይል ወታደራዊ ጀቶችን፣ ድሮኖችና ቦምቦችና ሌሎች ከባድ መሳሪያዎችን በስፋት ወደ ምስራቅ ግንባር እያዘዋወረ የሚገኘው የአብይ አገዛዝ የጦርነት ዝግጅቱን አጠናክሮ መቀጠሉን የሚያሳዩና አዲስ አበባን ጨምሮ በተለያዩ ክልሎች ይህን የጦርነት ዝግጅት የሚደግፍ ግብጽና ሶማሌን የሚያወግዝ አብይ በተሳሳተ መንገድ ከሶማሌላንድ ጋር ያደረገውን ስምምነት የሚደግፍና የጦርነት ቀስቃሽና አብይ እንደ ጀግና የሚቆጥሩ መፈክሮች የሚሰሙበት የድጋፍ ሰልፎች ለማዘጋጀት ካድሬዎች ተልእኮ ተሰጥቷቸው የተንቀሳቀሱ መሆኑን ታውቋል። ብርሃኑ ጁላ በዚህ መድረክ ላይ ሰራዊቱ በቀጠና ያለውን የተስፋፊነት ጦርነት ነጋሪት ጉሸማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ ይገኛል ያለ ሲሆን ከሞከሩ ዳግመኛ እንዳያስቡ እናደርጋለን ሲል ተደምጧል። ኢትዮጵያ ሶማሊያ የራሷ አካል አድርጋ የምትቆጥራትና የትኛውም ዓለም አቀፍ ራሱን የቻለ መንግስት እውቅና ያልሰጣትን ሶማሌላንድ በአብይ አገዛዝ የቡድን ፍላጎቱን ለማሳካት እውቅና ለመስጠትና በምትኩ የባህር በር አገኛለሁ በሚል ሽፋን የባህር ኃይል ጦር ሰፈር በሶማሌላንድ ባህር ዳርቻ ለማቋቋም ያደረገው ስምምነት
ከአፍሪካ ህብረት ከተባበሩት መንግስታት ድርጅት ቻርተር ውጪ በሰው ሀገር ጣልቃ መግባት መሆኑ ለኢትዮጵያ አደጋ ይዞ ይመጣል የሚለው ቀሳዊ ሲቀርብ የቆየ ሲሆን አብይ ስምምነቱን ያደረገው አስቀድሞ ለሶማሊላንድ ጥቅና በመስጠት ኢትዮጵያን በመወተን ኦሮሚያ የሚል አገር ለመፍጠር የሚያደርገውን እንቅስቃሴና ይህንኑ ፈጥራሉ ያላትን ኦሮሚያ አገር እንደ ሶማሊላንድ ከ30 ዓመት በላይ ቁና ሳያገኝ ላለመቆየት ጥቅና ለሰጣት ሶማሊላንድ ጥቅና እንድትሰጠው ለማድረግ አስቀድሞ ያካሄደ ያለው ቀብድ ነው የሚለው ይህንኑ ተከትሎ ወደ ጦርነቱ ስለመግባትም ያደረገው እንቅስቃሴም አገሪቱን ተጨማሪ ዋጋ ያስከፍላል ጉዳዩ በሰላም ማለቅ አለበት የሚለው ጥሪዎችም ከተለያዩ አቅጣጫዎች ይቀርባሉ። አማራ ህዝብ ላይ የከፈተውን ጦርነት በመደገፍ ህግ ማስከበር ነው ሲሉ የነበሩ የአብይን የጦርነት ነጋሪት መጎሰም የጀመሩ ሲሆን አገሪቱን ለማፈራረስ እያደረጋቸው ያሉ ጥረቶችን እንደ አገር ተቆርቋሪና ሀገር አስከባሪ አድርገው ለማቅረብ እየጣሩ ሲሆን በተቃራኒው ጥያቄ የሚያነሱ ወገኖችን በባንዳነት ለመክሰስ እስከ መድፈር ደርሰዋል። ይበንድ እንዳለ ሰሞኑ ሰፊ መነጋገሪያ የነበረውና የጅቡቲ ውጭ ጉዳይ ሚኒስትር ኢትዮጵያ የጅቡቲ ታጁራ ወደብን ሙሉ ለሙሉ እንድታስተዳድር ፈቅዳለሁ ያለችበት ቃሏን ወደኋላ መሳቧን የሚጠቅሱ መረጃዎች ማምሻውን መውጣት ጀምረዋል። የጅቡቲን ታጁራ ወደብ ኢትዮጵያ 100% ለማስተዳደር ትችላለች፣ የጦር ሰፈር ግን እንድትመሰረት አንፈልግም በማለት የጅቡቲ ባለስልጣናት አስቀድመው ገልጾ የነበረ ሲሆን አንዳንድ አገራት በግልጽ ጅቡቲ ውሳኔውን እንድታጤን ጫና ማድረግ መጀመራቸው ሲጠቀስ ቆይቷል። የአብይ አገዛዝ በጉዳዩ ላይ አስተያየት ሳይሰጥ መቆየቱ አይዘነጋም። በጉራጌ ዞን በድንበር ዘለል ግጭቶች ሳቢያ ከ55 በላይ ሰዎች መገደላቸውን ጎጎት የተሰኘው ተቃዋሚ ፓርቲ አስታወቀ። ናቶ ታይ ደንዳ ሊፈቱ ይችላሉ የሚሉ ወሬዎች መወራት ጀምረዋል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን በተፈጠረው የጸጥታ ችግሮችና ድንበር ዘለል ጥቃቶች ከ55 በላይ ሰላማዊ ሰዎች በአሰቃቂ ሁኔታ መገደላቸውና በርካቶች መፈናቀላቸውን ለጉራጌ አንድነትና ፍትህ ፓርቲ ጎጎት አስታውቋል። ጎጎት ዛሬ ባወጣው መግለጫ ማዕከላዊ ኢትዮጵያ ክልል ከተመሰረተ ጀምሮ በጉራጌ አካባቢ ተከታታይነት ያለው ግጭት፣ ግድያ፣ እስር፣ ድብደባ፣ አገታና ዘረፋ እየተፈጸመ ይገኛል ያለ ሲሆን በኢንሴኖ ዙሪያ ከመጋቢት 21 ቀን እስከ ነሐሴ 26 ቀን 2016 ዓ.ም ተረት ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች ተገድለዋል፣ ከ6000 በላይ ሰዎች መፈናቀላቸውን፣ ከ36 በላይ ሰዎች ለእስር መዳረጋቸውን አስታውቋል። አሁን ላይ ከ5 በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች ተፈጥረዋል ሲል የጠቀሰው መግለጫ የቆሴ ሌላው በጉራጌ አካባቢ የጸጥታ መደፍረስ የተፈጠረበትና ለአመታት መፍትሄ ሳይሰጥ የቆየ አካባቢ መሆኑን ገልጾ በአካባቢው ሙሉ ለሙሉ መንግስታዊ መዋቅር ፈርሶ በጎበዝ አለቆች እጅ የገባ ነው ሲል አስታውቋል። ፓርቲው ቆሴ በህግና በታሪክ የጉራጌ ዞን አካል ቢሆንም ላለፉት 5 አመታት ከዞኑ ውጪ በሌሎች አካላት ቁጥጥር ስር ይገኛል ያለ ሲሆን በርስታቸው ባዳ ተደርገው ከአካባቢው እንዲሰደዱ ተደርገው ሌሎች እንዲሰፍሩበት ተደርጓል ሲል አስታውቋል። የአካባቢው ኗሪ ለከፋ ሰብአዊ መብት ጥሰት ተጋልጧል ያለው ጎጎት ነባር የገበያ ቀኖች ሳይቀር መቋረጣቸውና ግብር የሚሰበሰበውም ከዞኑ ውጪ ባለ አካል መሆኑን ጠቅሷል። በሶዶ ወረዳዎች ያለው ሁኔታም ከመስራቁ ዞን የጸጥታ ኃይል አቅም በላይ ሆኖ ህዝቡ የመከላከያ ሰራዊት የለት ተለት ጥበቃ የሚፈልግ ሆኗል ያለው ፓርቲው የሃይማኖት አባቶችና ገዳማት ሳይቀር ኢላማ ያደረገ እገታና ዘረፋ መስፋፋቱን እልባት አለመገኘቱን አስታውቆ ፓርቲው በአካባቢው በከፍተኛ ትጥቅና ቅንጅት የታገዘ ጥቃት እየተከናወነ ይገኛል በማለት በስም ባይጠራውም በኦነግ ሸኔ ስም በአካባቢው የሚደረገውን ጥቃት እና እንቅስቃሴ በተመለከተ በመግለጫው ጠቅሷል። ሰዎች ከቤታቸው ታግተው ይወሰዳሉ፣ ይደበደባሉ፣ ይገደላሉ፣ ብዙ ጊዜ ደግሞ ለማስለቀቅ ተብሎ በመቶ ሺህ የሚቆጠር ገንዘብ ይጠየቃሉ። በዚህ መልኩ እስካሁን በሚሊዮኖች የሚቆጠር ገንዘብ ከህዝብ ተሰብስቦ ለአጋቾች ተሰጥቷል። በመንገደኞች ላይም ድንገተኛ ጥቃቶች በመክፈት እገታዎች ሲፈጸሙ ተስተውሏል ብሏል። ሁለቱ የሶዶ ወረዳዎች ከጥቅምት 2015 እስከ ነሐሴ 28 ቀን 2016 ድረስ 10 ሰዎች በታጣቂዎች መገደላቸውን፣ ከ23 በላይ የሚበልጡ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸውና ከ16 በላይ የታገቱ ገበሬዎች የሃይማኖት አባቶችና ነዋሪዎች ለማስለቀቂያ ከ290,000 ብር በላይ መክፈላቸውን ጎጎት ባወጣው በዚሁ መግለጫ ጠቅሷል። የቀቤና ልዩ ወረዳ ምስረታ በልዩ ወረዳው ያሉት ብዙሃን ጉራጌዎች መብት የጨፈለቀ መሆኑን ተቀባይነት የሌለው ነው ሲል የጠቀሰው የጎጎት መግለጫ ልዩ ወረዳው ውስጥ የሚገኙ ጉራጌዎች ስልታዊ በሆነ መልኩ ከመሬታቸው እየተፈናቀሉ በማናቸውም መንግስታዊና ህዝባዊ መድረኮች እንዳይሳተፉ አፈና እየተፈጸመባቸው ነዋሪዎች መታወቂያ፣ መሬት ይዞታ ማረጋገጫ፣ ማዳበሪያና ምርጥ ዘር የመሳሰሉ አገልግሎቶች እንዳያገኙ ተደርጓል ብለዋል። ማዕከላዊ ኢትዮጵያ ክልል ከተመሰረተ ጀምሮ ከአካባቢው ተከታታይነት ባለው ግጭት እየታመሰ የሚገኝ ሲሆን ፓርቲው በምስራቅ መስቃን ማረቆ የይገባኛል ጥያቄ የሚነሳባቸው የ119 ቀበሌዎች ጉዳይ በህዝበ ውሳኔ መፍትሄ እንዲያገኝ በማድረግ ህዝብ በመረጠው ወረዳ እንዲተዳደር ጥሪ አቅርበዋል። ይህ በእንዲህ እንዳለ ዛሬ የኦነግ አመራሮችን ከአራት ዓመት የፍርድ ቤት ትእዛዝ በኋላ የፈታ አብይ አገዛዝ የቀድሞ ሰላም ሚኒስትር ዴታና አብይ አህመድን
ጨካኝ ብሎ በማህበራዊ ሚዲያቸው ወቀሳ በማቅረብ ተደብድቦ የታሰሩት አቶ ታዬ ደንዳን ጨምሮ ተጨማሪ ፖለቲካ እስረኞች ሰሞኑን ይፈታሉ የሚል ለአገዛዙ የቀረቡ ምንጮች መግለጽ ጀምረዋል። አቶ ታዬ ትላንት ያቀረቡት የዋስትና ጥያቄ ተቀባይነት አጥቶ ውድቅ የተደረገ ሲሆን አዲስ አበባ ውስጥ ተጠርቶ የተቋረጠ ሰላማዊ ሰልፍን የጠሩ መታሰራቸውን ተከትሎ አቶ ታዬ በማህበራዊ ሚዲያ በአብይ አገዛዝ ላይ ተቃውሞ ካቀረቡ በኋላ ከስልጣናቸው የተነሱ ሲሆን ከስልጣን መነሳታቸውን ተከትሎ በሰው ደም የሚጫወትና ጨካኝ በማለት አብይ አህመድን በጊዜው ወቀሳ አቅርበውበት እንደነበር አይዘነጋም። የትምህርቶች እርስ በርስ መወነጃጀል ቀጥሏል። የፕሪቶሪያ ስምምነት ይከበር ሲል የነበረው የደብረጽዮን ቡድን ስምምነቱ ህዋትን የማጥፋት ስራ ተሰርቶበታል ሲል ወቀሰ። ከኤርትራ መንግስት ጋር ግንኙነት የፈጠረው ህዋት ቡድን እንዳለም ተጠቀሰ። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዋት ቡድን በቅርቡ ያደረገውን 14ኛ ጉባኤ ተከትሎ ምክትል ሊቀመንበር ተደርጎ የተሾመው አቶ አማኑኤል አሰፋ የድርጅቱ ልሳን ከሆነ ወይን ጋዜጣ ጋር ባደረገው ቆይታ የፕሪቶሪያ ስምምነት አደራዳሪዎች ህዋትን የማጥፋት ስራ ተዋል በማለት ወቀሳ አቅርበዋል። ከጌታቸው ረዳ ቡድን ጋር ውዝግብ ውስጥ የገባው የነ ዶክተር ደብረጽዮን ቡድን የትግራይን ጥቅም አሳልፎ በመሸጥና ካቢጋ ግንባር በመፍጠር የሚከሰው ሲሆን በተቃራኒ ሁለቱም የስልጣን ግብግብ ያዙ ቡድኖች በየበኩላቸው የፕሪቶሪያ ስምምነት እንዲከበር ሲጠይቁ የቆዩ ቢሆንም በነ ደብረጽዮን የሚመራው ቡድን ምክትል ሊቀመንበር የተደረገው አማኑኤል አሰፋ አስተያየት በፕሪቶሪያ ስምምነት ውስጥ ህዋትን የሚያፈርሱ የፓርቲውን አወቃቀር የሚያናጉና በድርድር ውስጥ የድርጅቱን ሚና የሚያሳ ስነጥቦች በአደራዳሪዎች ግፊት ተካተዋል ሲል ወቅሷል። በድርድር ወቅት ህዋትን ለማፍረስ የተለያዩ ስልቶችን ሲጠቀሙ የነበሩት አደራዳሪዎች በተለይም ለፌደራል መንግስቱ ውግንና ያላቸው ነጥቦች አካተውልናችን ሊያሳጡን ሞክረዋል ያለ ሲሆን ይችግር ያለ እንዴት ስምምነት ተደረገ የሚሉና እስከዛሬ ፕሪቶሪያ ስምምነት ሲልም የቆየባቸው ምክንያቶች በተመለከተ በዚህ ቃለ መጠይቅ አለማብራራቱ ተጠቅሷል። ይበንድን ያለ ህዋትን ወረራ በመደገፍ ከተቃዋሚነት የህዋት ተቀጥ ለአነት የተሸጋገረው አረና ከኤርትራ መንግስት ጋር ግንኙነት የፈጠረ የህዋት ቡድን አለ ሲል ወቅሷል። የነጌታቸው ረዳ ቡድን የነ ዶክተር ደብረጽዮን ቡድን ከኤርትራ ጋር ግንኙነት እንዳለው በስፋት ትግራይ ውስጥ የሚያወራ መሆኑን የሚጠቅሱ መረጃዎች ሲወጡ የቆዩ ሲሆን ከሁለቱ የህዋት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እገነዘባለሁ ሲል አረና በትናንት ትግራይ ውስጥ በሰጠው መግለጫ ጠቅሷል። ከህዋት ከሻቢያ እንዲሁም ከብልጽግና ወገን ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው የትግራይ ተቃዋሚ አረና ክልሉን ለዳግም ውድመት የሚጋብዝ ድርጊት ነው ያለ ሲሆን በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ እንዳሉ የጦርነት ነጋሪት የሚጎስመው ባለፈው ሁለት ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ መሆኑን የአረና ፓርቲ ሊቀመንበር አምዶም ገብረስላሴ መናገሩን የሚጠቅሱ ዘገባዎች ወጥተዋል። ከህዋትም ከሻቢያ እንዲሁም የብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት እየታየ ነው በማለት ወቀሳ አቅርበዋል። ሁለቱ ህዋት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በመመሳጠር እርስ በርስ የሚካሰሱ መሆኑን ያነሳው የአረና ሊቀመንበር አምዶም ከሁለቱ የህዋት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲው እንደሚገነዘብ ጭምር ጠቅሷል። ቻይና በቀጣዮቹ 3 ዓመታት ለአፍሪካ 50 ቢሊዮን ዶላር የምትሰጥ መሆኑን በቻይና አፍሪካ ጉባኤ ላይ ተገልጿል። ከወዳጅነት ወደ ፖለቲካ ባላንጣነት እየተሸጋገሩ ያሉት አብይና ኢሳያስም በጉባኤው ላይ ተገኝተዋል። የቻይና አፍሪካ ጉባኤን ተከትሎ የአገሪቱ ፕሬዝዳንት በተገኙበት የተካሄደ ባለው ጉባኤ ላይ ከተለያዩ የአፍሪካ ሀገራት ጋር ስምምነት ያደረገችው ቻይና በቀጣዮቹ 3 ዓመታት 50 ቢሊዮን ዶላር ለአፍሪካ እንደምትሰጥ የሚጠቅሱ ዘገባዎች ወጥተዋል። በቻይና አፍሪካ ጉባኤ ላይ ስኬታ የንግድና ኢንቨስትመንት ስምምነት የተፈራረሙ ሀገራት ጭምር ይፋ የሆኑ ሲሆን ጉባኤው የተካሄደ በሚገኝበት በቤጂንግ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ ከ50 በላይ የሀገራት መሪዎች የተሳተፉ ሲሆን ከነዚህ መካከል በቅርቡ ወደ ኤርትራ በረራ ያቋረጠችው ዲፕሎማሲያዊ ቁርቋሷቸው የሰሞኑን በረራ መቋረጥ ተከትሎ የበለጠ ተጋልጧል የተባለው አብይ አህመድና ኢሳያስ አፈወርቂም በዚሁ ጉባኤ ላይ ታድመዋል። የቻይና ፕሬዚዳንት ሺፒንግ ባደረጉት የጉባኤ መክፈቻ ንግግር ቻይናና አፍሪካ ከመቼውም ጊዜ በላይ ምርጥ ግንኙነት ቸውን እያጣጣሙ ነው ያሉ ሲሆን ፕሬዚዳንቱ ቻይና በቀጣዮቹ 3 ዓመታት 50 ቢሊዮን ዶላር ለአፍሪካ ትሰጣለች ሲሉ በንግግራቸው ማንሳታቸውን ሮይተርስ ዘግቧል። ከዚህ ውስጥም 25 ቢሊዮን ዶላሩ በብድር መልክ ለአፍሪካ ሀገራት ይሰጣል የተባለ ሲሆን 11 ቢሊዮን ዶላሩ ደግሞ እርዳታ እንዲሁም 10 ቢሊዮን ዶላሩ ደግሞ የቻይና ኩባንያዎች ወደ አፍሪካ ሄደው ኢንቨስት እንዲያደርጉ የሚደረግ ድጋፍ የሚሆን ነው ተብሏል። የገንዘብ ድጋፉ ለ1 ሚሊዮን አፍሪካውያን ስራ እድል ይፈጥራል ሲሉ ፕሬዚዳንቱ በመክፈቻ ንግግራቸው ላይ ጠቅሰዋል። የዓለማችን ቁጥር 2 ባለ ግዙፍ ኢኮኖሚ
ግንኙነት ሆነችው ቻይና ከአፍሪካ ጋር የተጠበቀ ግንኙነት ያላት ሲሆን ለዚህ ጉባኤ ወደ ቤጂንግ ያቀኑ ሀገራት አዳዲስ የንግድና ኢንቨስትመንት ስምምነቶችን ያደረጉ ሲሆን ቻይና አፍሪካ ሀገራት ባለስልጣናትን በሙስና ያባለገች የአህጉሪቷን ጥቅም በከፍተኛ ደረጃ የሚጎዱ በርካታ ስምምነቶችን ታደርጋለች የሚል ወቀሳ የሚቀርብባት ቢሆንም ኢትዮጵያ ከቻይና ጋር 17 የመግባቢያ ሰነዶች መፈራረሟን አብይ አህመድ በማህበራዊ ገጹ ላይ አስታውቋል። ዛምቢያ፣ ታንዛኒያ፣ ዚምባብዌ፣ ኬንያና ናይጄሪያ በርካታ የንግድ ኢንቨስትመንት ስምምነቶች ከቻይና ጋር የተፈራረሙ ሲሆን ታንዛኒያና ዛምቢያ የሚያስተሳስራቸውን የባቡር መስመር ልማት ግንባታ ከቻይና በሚገኝ የገንዘብ ድጋፍ ለመገንባት ሲፈራረሙ ዚምባብዌ አቮካዶ ምርቶቿን ወደ ቻይና ገበያዎች መላክ የሚያስችላትን የንግድ ስምምነት መፈረሟም ተገልጿል። ናይጄሪያ ደግሞ የወደብ ልማት፣ ነጻ የንግድ ቀጠናና የትራንስፖርት መሰረተ ልማቶችን ለመገንባት ከቻይና ኩባንያዎች ጋር የተፈራረመች ሲሆን ዛምቢያ የታዳሽ ኃይል ኢንቨስትመንት ስትፈራረም ኬንያ ደግሞ የግብርና ምርቶቿን ወደ ቻይና አብዝታ መላክ የሚያስችላትን ስምምነት ከመፈረም ባለፈ የባቡር መስመር ግንባታ ስምምነት መፈራረሟም ተገልጿል። ቻይና በአፍሪካ ሀገራት የውስጥ የፖለቲካ ጉዳይ አልገባም በሚል አምባገነን መንግስታትን በፋይናንስ ተደግፋለች በሚል ወቀሳ የሚያቀርቡ ምዕራባውያን በከፍተኛ ደረጃ አፍሪካን እየተቆጣጠረች ያለችው ቻይና እንቅስቃሴ አሜሪካን ጨምሮ እንዳሰጋቸው በተለያዩ ጊዜያት ሲገልጹ መቆየታቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ አክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።